ሙሴ ያገለገለው የፊደል አገልግሎት ነው፣ የኩነኔ አገልግሎት ነው። እኛ ደግሞ ሰዎችን የሚያጸድቅ የዘላለም ህይወት የሚሰጥ ከእግዚአብሔር የሚያስወልድ አገልግሎት እናገለግላለን። ክርስቶስን ምክንያታችን ካረግን፣ ቅድመ ሁኔታችን ካረግን ሌላ ቅድመ ሁኔታ ሊያስቀረን አይችልም። ያ ቅባት በክርስቶስ የነበረ ያ መንፈስ በእኔና በእናንተ ላይ አለ። አንዳንድ ክርስቲያኖች የሚያለቅሱትን የነበሩትን ነው ነኝ ብለው የሚያለቅሱት። ሃሌሉያ። በማለዳ ያየነው ስለ ቅባት ነው፣ ስለ ስልጣንና ኃይል አይተን ነበር። ያሁን ርዕሴ ተቀብተሃል የሚል ነው። እና ዛሬ አንድን እውነት አብረን እንካፈልና በዛ እውነት ንቃት እንመላለሳለን። በዛ እውነት ኮንሽስነስ እንድንመላለስ ጌታ ይፈልጋል። የማድረግ ነገር ወይም ማድረግ ከመደረግ በኋላ የሚመጣ ነው። ለምሳሌ ጽድቅን ማድረግ ጻድቅ ከመደረግ በኋላ የሚመጣ ነው። ብዙ ጊዜ ሰዎች ያገላብጡታል። እንደዛ ሲሆን አይሰራም። ጽድቅ ስለተደረግን ጽድቅን እናደርጋለን። መደረግ ማድረግን ይቀድማል ማለት ነው። ይሄን ያመነ ሰው ነው ወደ እግዚአብሔር የበለጠ የሚጠጋው። ማድረግ አይቀድምም፣ መደረግ ይቀድማል። ጽድቅን ማድረግ ሳይሆን ጻድቅ መደረግ ነው የሚቀድመው። ብዙ ሰዎች ጽድቅን ለማድረግ እንደምታውቁት ይወጣሉ፣ ይወርዳሉ፣ በራሳቸው ይለፋሉ። ግን ጻድቃን ስላልተደረጉ ጽድቅን ማድረግ አይችሉም። የእግዚአብሔር ቃል ተደርጋችኋል ብሎ ደጋግሞ ይነግረናል። የተደረግነውን ስናውቅና ስናምን፣ የተደረግነው ደግሞ በክርስቶስ ነው። ያን ስናውቅ ማድረጉ ይመጣል ማለት ነው። ለምሳሌ በእርሱ ሆናችሁ ባለጸጋ ተደርጋችኋል ይላል። ባለጠግነት የሚመጣው መጀመሪያ በእርሱ ባለጸጋ ከመደረግ ነው። ስለዚህ በእግዚአብሔር ቃል እነዚህ ነገሮች የተደጋገሙ አባባሎች ናቸው። አባባል ሳይሆን እውነቶች ናቸው። አስቀድመን የተደረግነውን አውቀን ያን መቀበል አለብን፣ እንደሆንን መቁጠር አለብን። የእግዚአብሔር ቃል ብዙ ጊዜ ተነጋግረነዋል። የመቆጠር ሕግ አለ፣ የመቁጠር ሕግ አለ። በእግዚአብሔር ዘንድ ናችሁ የተባልነውን ነን ብለን ስንቆጥር መገለጡ ቀላል ይሆናል ማለት ነው። እግዚአብሔር እንድትሆነው ሲያደርግህ በተግባር ትሆናለህ። እግዚአብሔር እንድትሆን ያደረገህን በተግባር መሆን ቀላል ነው። ስለዚህ በተግባር መጀመሪያ መሆን ሳይሆን መጀመሪያ በእግዚአብሔር መደረግ ያስፈልጋል። በእግዚአብሔር ተደርገን ከሆነ ደግሞ የተደረግነውን ነገር ማወቅ ያስፈልጋል። ራሱ ይስሐቅ እንኳን ይሄን ስለሚያውቅ ይሄን የእግዚአብሔርን አሰራር ወንድምህን በአንተ ላይ ጌታ አደረግኩት አለ። ያን ጊዜ ጌታ አልነበረም። ጌታ የሆነው በኋላ ነው፣ እስራኤል ሲሆን። ያኔ ታናሽ ወንድም ነው የነበረው። ግን አባቱ ምን አለው? እንደዚህ ብዬ በመናገር ይገዙልህ ብዬ ስለተናገርኩ ወንድምህን በአንተ ላይ ገዢ ጌታ አደረግኩት አለ። ይሄ መጽሐፍ ቅዱሳዊ እውነት ነው፣ የመደረግ እውነት ማለት ነው። ጌታ ስሙ የተባረከ ይሁን። ይሄን ስንረዳ በተግባር መመላለስ በጣም ቀላል ይሆናል። ነገርየው ከእኛ ጋር የሚገናኝ አይሆንም፣ ወይም ደግሞ ከጥረት ከልፋት ከግረት ጋር የሚገናኝ ሳይሆን ከመገለጥ ጋር የሚገናኝ ነው የሚሆነው። አብርሃም ሲጠራ እንደምታውቁት አብርሃም ነበረ። እግዚአብሔር ምንድን ነው ያለው? አብርሃም ማለት ታላቅ አባት ማለት ነው። ታላቅ አባት ማለት ወላጅነትን አያመለክትም፣ የእድሜን ግዝፈት። ልክ ነው። 75 ዓመቱ ነበረ ሰውየው። ታላቅ አባት ሆኖ ሊሞት ይችላል። በሰፈር የተጣላን ሰው እያስታረቀ ማለት ነው፣ እያሸማገለ የሞተንም እየቀበረ ታላቅ አባት ሆኖ ሊሞት ይችላል። ወላጅነትን አያመለክትም፣ እድሜውን ነው የሚያመለክተው። እግዚአብሔር ግን ለብዙ አሕዛብ አባት አድርጌሃለሁ አለው። የመደረግ ጉዳይ ነው። ገና ይስሐቅን ሳይወልድ ገና እስማኤልም ሳይወለድ እኛ ሁሉ ወደ መኖር ሳንመጣ እግዚአብሔር አብርሃምን የብዙዎች አባት አደረገው።
የዛ መደረግ ውጤት ነው ይስሐቅ። አብርሃም ዓለም ሆነ አይችልም ከዛ በኋላ የይስሐቅ አባትም ዓለም ሆነ አይችልም እግዚአብሔር ስላደረገው ማለት ነው። የቀደመው አባት መደረጉ ነው። አባት ከተደረገ በኋላ ነው ይስሐቅም የመጣው ሌሎችም የመጡት። ስለዚህ እግዚአብሔር ምን አለ? ዘፍጥረት ምዕራፍ 17 ቁጥር 5 ላይ ከዛሬ ጀምሮ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና። ስምህ የሚቀየረው የሆንከው ነገር ስላለ ነው። እኔ አድርጌሃለሁ። ጌታ ስሙ ይባረክ። ይሄ እግዚአብሔር አሰራር ነው። ዛሬ ያላችሁበትን ነባራዊ ሁኔታ አይታችሁ ለራሳችሁ ስም ከመስጠት ወጣችሁ በክርስቶስ ኢየሱስ እግዚአብሔር ያደረጋችሁን ነኝ ብላችሁ ለመቁጠር መድፈር አለባችሁ። ያኔ መገለጡ ይመጣል። ጌታ ስሙ ይባረክ። ነህምያ ምዕራፍ 9 ቁጥር 7 እንዲህ ይላል፣ እግዚአብሔር አምላክ ጸሎት ነው። እግዚአብሔር አምላክ ነህ፣ አብርሃምን መረጥክ። ሲመርጠው ሲያነሳው አብርሃም ነበረ። እኔም እናንተም እግዚአብሔር ሲጠራን፣ ዛሬ አንዳንድ ክርስቲያኖች የሚያለቅሱትን የነበሩትን ነው ነኝ ብለው የሚያለቅሱት። እግዚአብሔር አብርሃምን ሲጠራው አብርሃም ነበረ። አብርሃምን ጠራኸው፣ አብርሃምን መረጥህ ይላል። ከኡር ከላውዲዮንም አወጣኸው፣ ስሙንም አብርሃም አልከው ይላል። የመረጠው ማንን ነው? አብርሃምን ነው። አብርሃምን ነው። ግን እግዚአብሔር ከጠራው በኋላ ግን አብርሃም አደረገው። ብዙ ክርስቲያኖች ስንዘምርም ስንጸልይም ስናወራም ስንጠራ የነበርነውን ነው። ብዙ ጊዜ መጽሐፍ ቅዱስ ነበራችሁ የሚለንን እኛ ነን ብለን ነው የምናወራው። መጽሐፉ እኮ ነበራችሁ ነው የሚለው። በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። የእግዚአብሔር ጠላቶች ነበራችሁ። እንግዶችና መጻተኞች ነበራችሁ። ለተስፋው ቃል የተስፋው ቃል የማይመለከታችሁ ነበራችሁ። የማይሰራላችሁ ሰዎች ነበራችሁ። የእግዚአብሔር ቃል ነበራችሁ ካለ አሁን አይደላችሁም ማለት ነው። ያንን ነው እኮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ማለት ያ ነው። የነበራችሁት ነገር አብርሃምነታችሁ አልፏል ማለት ነው። ጥሩትና እናንተ ዛሬ ነኝ የምትሉትን ማይረባ ነገር ፉሊሽነስ የሆነ ነገር እሱን የእግዚአብሔር ቃል የሚለው ነበራችሁ ነው የሚለው። ነን የምንለው እያየን ነው። እግዚአብሔር አብርሃምን አብርሃም ነህ ከዛሬ ጀምሮ አድርጌሃለሁ ሲለው ልጅ እስክወልድ ጠብቁ አላለም፣ አላፈረበትም ያን ስሙን። ሰዎች ሁሉ ከዛ ጊዜ ጀምሮ እሱም ቢተዋወቅ ሰዎችን ማን ነው ስምህ ቢሉት አብርሃም ይላል። ገና አንድ ልጅ ሳይወልድ የተስፋውን ልጅ ወደ መውለድ ሳይመጣ እሱ ግን የብዙዎች የአሕዛብ አባት እንደሆነ አምኖ ነበረ። መጠሪያውን ተቀብሎ ነበር፣ ማንነቱን ተቀብሎ ነበር። ስለዚህ የመጀመሪያው ትናንት እዚህ በነበረን ፕሮግራም እየተናገርኩ ነበር፣ የሆነ ጊዜ ገባኝ። መጀመሪያ መደረግ ይቀድማል። ባለጸጋ መደረግ ይቀድማል። ብልጽግና የሚባለው ንቁሳዊው ወይም መንፈሳዊው ሀብት ወደ ህይወታችን መጥቶ ከመሞላቱ በፊት መደረጉ ይቀድማል። የተደረግንበትን ነገር አስቀድመን ማወቅ እና ያን ደግሞ ቁጠሩ ስለሚል የእግዚአብሔር ቃል እንደተደረግን መቁጠር፣ ሮሜ ምዕራፍ 6 ቁጥር 11 ቁጠሩ ያለን ነገር አለ። እሱን ይሄ መንፈሳዊ ህግ ነው። የተደረግነውን ነገር ታግለን ማምጣት ሳይሆን መቁጠር ነው የሚያስፈልገን። ስንቆጥር ይሆናል። መቁጠር ማለት ምንድን ነው? እንደሆንን ምናባዊ አይደለም፣ እውነታ ነው። ሰው ሁለት እውነት አለው ማለት ነው። አንድ የሚታየው ማንነት እውነት አለው፣ ሁለት የማይታየው ማንነት እውነት አለው። ስለዚህ የማይታየውን ማንነታችሁን እግዚአብሔር ያየውን እግዚአብሔር ያደረገውን እግዚአብሔር ባለጸጋ ያደረገውን ጤነኛ ያደረገውን ጻድቅ ያደረገውን ቅዱስ ያደረገውን ያን ማንነታችሁን በእግዚአብሔር ቃል አይታችሁ ያን እንደሆናችሁ መቀበል ማለት ነው። ክርስቶስ እንደተቀበልነው ሁሉ እንደዚሁ በክርስቶስ የተደረግነውንም መቀበል ያስፈልገናል። ስራ ከዛ በኋላ የሚመጣ ነው። ግልጽ ነው እያወራሁ ያለሁት ነገር? ስለ ቅባት ነው ማወራችሁ፣ ግን ይሄ መሰረት ለሁሉ የሚሰራ ስለሆነ መሰረታዊ እውነት ስለሆነ
as we are died with him and resurrected with him. ከርሱ ጋር እንደሞትን ከርሱ ጋርም እንደተቀበርን ከርሱ ጋር እንደተነሳን ልክ እንደዚሁ ደግሞ አሁን በዚህ በአዲስ ኪዳን ልናምነው የሚገባ ከርሱ ጋር ደግሞ የተደረገው ነገር አለ ልክ እንደዛው ማለት ነው ከርሱ ጋር ሞታችሁ ከርሱ ጋር ተቀበራችሁ ከርሱ ጋር ተነሳችሁ የሚለውን እናምናለን አይደል ሁላችን ታምናላችሁ ሁላችሁ ልክ እንደዛው ሌላ የተደረገው ነገር አለ ክብር ለስሙ ይሁን ዛሬ በክርስቶስ የተደረገውን ማወቅ መሆነህ የማይቀየር የተረጋገጠ ለመሆኑ እርግጠኝነት ይሰጣል ዛሬ በክርስቶስ የተደረከውን ማወቅህ መሆነህ ባንተ ስራ ላይ የተመሰረተ ስላልሆነ ባንተ ማንነት ላይ የተመሰረተ ስላልሆነ ምክንያቱ አንተ ስላልሆንክ ሰርተህ የደረስክበት አድርገህ የሆንከው ስላልሆነ በክርስቶስ ስለሆነ ትናንት ጥሩ ነገር ነው ለነበራችሁ ክርስቶስ የኛ የማይለወጥ ምክንያታችን ነው ቫሪብል አይደለም የሂሳብ ፎርሙላ ውስጥ ሂሳብ ስትሰሩ ቫሪብልስ አሉ የሚተካኩ ማለት ነው እና የሚለዋወጡ ኮንስታንት የሚባሉ ደግሞ አሉ የማይለዋወጡ የማይተካኩ ፋክተሮች አሉ ክርስቶስ ለኛ የማይለስቅ ለሁሉ ነገራችን የማይለወጥ ፋክተራችን ነው ምን ማለት ነው ኮንስታንት ነው ትናንት ለመጽደቃችሁ ምክንያት ነው በትደክሙም ስቲል እሱ ብርቱ ነው ስቲል እሱ ጻድቅ ነው ጽድቃችሁ አይለወጥም ማለት ነው የገባው ሰው አለ ይላል ያለው ማለት የናንተ ጽድቅ የኔ ጽድቅ መጽደቃችን መዳናችን ኮንስታንት ነው ዳስ ዋይ እኔ የጸደቀ አይጠፋም በየማምንበት ምክንያት ሰውየው ቢሆን የጸደቀው ይሆን ነበር የጸደቀው ግን በክርስቶስ ነው አይደል ያ ክርስቶስ አይለወጥም አሜን ነው ወይ እኔ ስደክም ክርስቶስን ሲን በለው ተስፋውንን ቲን በለው እና ውጤቱ ግን ሁሉ ጊዜ የሚወሰነው በሲ ከሆነ ሲ ማይለወጥ ከሆነ የኔ ምንም መሆን ችግር አያመጣም ማለት ነው ገብቷቸዋል ማለት ነው ገብቷቸዋል በጣም ኮ ሴፍቲ ውስጥ ነው ያለው አሜን ለምን የጸደቅኩት በክርስቶስ ነው የተቀደስኩት በክርስቶስ ነው የዳንኩት በክርስቶስ ነው የሚለወጥ አይደለም ይሄ ነገር ለዚህ እኮ ነው የሰጠኝ አብ ከሁሉ ይበልጣልና ከጀ ማንንም ምን አይላችሁ እኛን አልጠቀሰም እዛ ውስጥ እናንተ ትጸናላችሁና ትበረታላችሁና ትጸልያላችሁና ትጾማላችሁና ምናምንና አላለም የሰጠኝ ከሁሉ ምን ይላልና ከሚመጣው ፈተና ሁሉ ከሚገዳደራችሁ ሁሉ ከሚፎካከራችሁ ሁሉ የሰጠኝ ምን ይላልና ይበልጣልና ከጀ ማንንም ምን አይላችሁ ማለት አይነጥቃችሁ ብዙ ክርክር አለ በዚህ ጉዳይ ክርክሩን ትተን ግን ወነቱን እናምናለን ጌታ ስሙ ይባረክ ወነታው ምን ማለት ነው እኔ ያው ስካውን ያልጠፋሁት በከሱ የተነሳ ነው ማቀው ማለት ነው ክርክሩ እንዳለ ሆኖ እኔ ግን ያን አይነ ስውር እሱ እንደዚህ ነው እኔ እሱ እንደሆነ አላቅም አንድ ነገር አውቃለሁ አይነ ስውር እንደነበርኩ አይኔን እንደከፈተ አውቃለሁ እኔ አንድ ነገር አውቃለሁ ደካማ እንደነበርኩ እንዳዳነኝ ኃጢአተኛ እንደነበርኩ እንዳጸደቀኝ የወደኩ እንደነበርኩ እንዳነሳኝ አውቃለሁ ክርክሩ እዛው ይከራከሩት ማለት ነው ተከራከሩት በእውነት አንተ ምናምን ብለው ይሄ ሰው የተረገመ ነው አሉት በሰንበት እንዲያርጓል ምናምን ሲሉት እኔ የተረገመ ሰው እንዲህ እንደሚያደርግ እንደማያደርግ ማቀው ነገር የለም አንድ ነገር ግን አውቃለሁ አይነ ስውር እንደነበርኩ አውቃለሁ እንደፈወሰኝ አውቃለሁ እኔም እንዳጸደቀኝ አውቃለሁ እንዳዳነኝ አውቃለሁ ሰላም እንደሰጠኝ አውቃለሁ ይሄ ደግሞ ከኔ የተነሳ እንዳልሆነ ካንተ የተነሳ ነው ብሎ ማንንም ብቻውን መከራከር ይችላል ኃጢአተኛ እንደነበርኩ በሉ እስኪ እሱ እንዳጸደቀኝ አውቃለሁ ደካማ እንደነበርኩ እሱ እንዳበረታኝ አውቃለሁ ወድቄ እንደነበረ እሱ እንዳነሳኝ አውቃለሁ አይመስልም ግን እንደዛ ከሆነ ከዚህ በላይ ነው በድፍረት ማወጅ ያለባችሁ
ልክ እንደሷ ማለት ነው። ስለዚህ የኛነታችን ጀርባ ክርስቶስ ከሆነ በጣም ሴፍቲ ውስጥ ነው ያለ ነው። አሜን። ደህንነት ውስጥ ነው ያለ። አሜን። መዳኔ ሴኩርድ ነው ማለት ነው። አልሰጋም በሉ እስኪ በደም። አልሰጋም። ወድቃለሁ በያልሰጋም። ጠፋለሁ በያልሰጋም። ያዳነኝ እኮ ከውድቀትም ከጠፋትም ነው። አንዳንዴ ሰዎች ምን የተጻፈው እንደዛ ነው። ያዳነን እግዚአብሔር ራሱ ውድቀት ከመባልና ጥፋት ከመባል ነው። መዳን እንደዛ ነው እኮ። መዳን በራሱ የዳን ነው። ይሄ አሁን ሰዎች መጥፋት ይኖራል ብለው ከሚፈሩት ከዛ ፍርሃት ነው ያዳን። ከዛ ጥፋት ይሄ መዳኒት የሚባለው ሳልቬሽን የሚባለው ከፍርሃቱም ከጥፋቱም ነው ያዳን ነው። እንዴት አትፈራም ካሉ ከፍርሃት አድኖኛል። እንዴት አልጠፋም ተላለ ካሉ ከጥፋት ስላዳነኝ ነው። እንዴ ይሄ እኮ የአዲስ ኪዳኑ መዳን መዳን እኮ ነው። በጣም ራሱ ከምትፈሩት ነገር መዳኒት መጥቶላችኋል። ምንም አይነት ፍርሃት እያሰባችሁ እኮ እንዲስ ቢሆን ካላችሁ ከሱም መዳኒት መጥቶላችኋል። ሌላ ነገር ሲመጣ ከሱም መዳኒት መጥቶላችኋል። ኢየሱስ መዳኒቴ ነው። አድኖኛል። ከስጋት አድኖኛል። ከፍርሃት አድኖኛል። ከሚመጣ የትኛው ነው? ከእግዚአብሔር ፍቅር ማን ይለየናል አለ። ያለው ነው? የሚመጣው ነው? የሚታየው ነው? የማይታየው ነው? ሞት ነው? በክርስቶስ ኢየሱስ ከወድ ካለ ከእግዚአብሔር ፍቅር ማን ይለየናል? የሚመጣ አይለየንም፣ ያለውም አይለየንም። ሰው የሚፈራው የሚመጣውን አይደለም። ድንገት እንዴት እንደዚህ ትላለ? ድንገት እኮ እንዲህ ልትሆን። ከዚህ ፍቅር የሚመጣው ምን አይለይም? አይለይም። የሚመጣው ምንድን ነው? አላቅም። እኔ አላቅም ምን እንደሚመጣ፣ ግን የነገረኝ አለ። ከሚመጣውም በክርስቶስ ኢየሱስ የሚመጣውም በክርስቶስ ኢየሱስ ካለ ፍቅር ምን አይለይም? አይለየኝም። አበቃ። የእኔ ጉዳይ በሉት። ሰይጣን ሲመጣ አብቅቷል። መርዶ ንገሩት። ሃሌሉያ። ስለዚህ ማወቃችን ማወቅህ መሆንህ የማይቀር የተረጋገጠ ለመሆኑ እርግጠኛ ያደርግሃል። ማለት አንተ የብዙ አሕዛብ አባት አድርጌሃለሁ የሚለውን ማወቁ መሆኑ እንደማይቀር እርግጠኛ ያደርገዋል። ይሄ ምንድን ነው? ያለ ቅድመ ሁኔታ የተደረገ ነው። ክርስቶስን ምክንያታችን ካረግን፣ ቅድመ ሁኔታችን ካረግን ሌላ ቅድመ ሁኔታ ሊያስቀረን አይችልም። ክርስቶስ ምኔ ከሆነ ቅድመ ሁኔታዬ ከሆነ ምክንያቴ ክርስቶስ ከሆነ እኔ ልለዋወጥ እችላለሁ፣ ክርስቶስ ግን አይለወጥም። ለዚህ ነው የተሰጠኝ። ጌታ ስሙ ይባረክ። የዘላለም ሕይወት ተሰጥቶኛል። በሉ እስኪ በዚህ አጋጣሚ ማለት ነው እንድትደ የዘላለም ማለት ዛሬ ተሰጥቷችሁ ነገ የምትነጠቁት አይደለም ማለት ነው። የምን ሕይወት ነው የተሰጣችሁ? ከአሁን እስከ ዘላለም ኤቨር ላስቲንግ ላይፍ። እስኪ በሉ የዘላለም ሕይወት ተሰጥቶኛል። የማይሞት ሕይወት ተሰጥቶኛል። የማይጠፋ ሕይወት ተሰጥቶኛል። አሜን። በቃ ማንነታችሁ ነው ሊቀየር የማይችል ማለት ነው። ማንነት እኮ ጥሩነቱ አይቀየርም። እና የማይቀየሩ ማንነቶች አሉ፣ ግን ባለማወቃችን ምክንያት ሌላ ለመሆን እየተጣጣርን ያለን እንደ ሌላው የምናለቅሰው። እንደ ግብፃውያን ያለቅሱ ነበር እስራኤላውያን። ልዩ ልዩ ህዝብ እንግዳ ህዝብ አብሯቸው ወጣ ይላል። እንደዚህ ተጋፍቶ አብሯቸው ያን ሳያሰጥመው ልዩነት ሳይፈጥር ማለት ነው። ጓደኛ የነበረ ወዳጅ የነበረ አብሯቸው ወጥቶ ከዛ ምድረ በዳ ላይ እነዚህኞቹ የተስፋ ቃል ያላቸው እግዚአብሔር የተገለጠላቸው፣ እነዚህ ያልተገለጠላቸው የግብፅ ልጆች ናቸው። እና ከዛ እነዚህ እጃቸውን እያወጡ እንደ ደርግ ዘመን ማለት ነው። ታስታውሳላችሁ የተወራውን 6 ኪሎ ዩኒቨርሲቲ በደርግ ጊዜ የደርግ ሰዎች ገቡ አሉ፣ ወያኔ ቅርብ እየሆነ ሲመጣ ማለት ነው። ከዛ ኦራል ከውጭ ደርድሮ አፍሶ ሊወስድ ማለት ነው ወደ ጦር ላይ። ከዛ ገቡና ወያኔ እዚህ ደርሶ እንደ ወያኔ ትዋጋላችሁ ወይስ ትማራላችሁ ሲል እነዛ የገቡ ሰዎች የራሱ ሰዎች ማለት ነው
እንዋጋለን እንዋጋለን አዛ ተማሪ ሁሉ አብሮ እንዋጋለን አስገባለኝ ማነህ መኪና ሬዲ ነው ጦል ላይ በዛ ሰዓት ማለት ነው እና ልክ እንደዚህ ነበሩ ግብጻውያን እስራኤል ጋር አብሮ ተሻገሩና በጪሁ ዱባው ስጋው እንደው እዛው በሞትን ሲሉ እነዚህ ማብሮ እዛው በሞትን ዱባው በጪሁ አብሮ አሁንም ጴንጤ ተጋፍቶ አብሮ የመጣ ሰው አለ ከጎንህ የሚቀመጥ አብሮ የሚዘምር ከዛ ወጣ ስትል ግን ዱባው ትዛለኝ በጪሁ ትዛለኝ ሽንኩርቱ ትዛለኝ ወይኔ አገሬ የሚል አገሩ የመጡበትን ሳስተውሰው ቢሆን ወደ ኋላ ሊመለሱ ምን አለላቸው ጊዜ እና እነዛ ናቸው የሚያስተውሱታላቸው እና አንተ ደግሞ በክርስቶስ የተደረከውን ካላወክ ሞኝ ከሆንክ እስለሱ እንግዳ ነው በክርስቶስ የተደረገው ነገር የሚያቀው ነገር አይደለም ስለዚህ በየጣቢያው በየደረሰበት ቦታ ግብጽ ነው የምትታየው ዓለም ነው የሚታየው እና አብሮ ከነሱ ጋር መጮህ ያላወቀ ሰው ነው አላወቀም ማን እንደሆነ ምን እንደተደረገ አላወቀም ለዛ ኮኑ ሁለቱ ሰላዮች ኢያሱና ካሌብ እነዛ የእግዚአብሔርን ፍቅር ተጠራጠሩ ከግብጻውያን ጋር ሆነው ማለት ነው እንደዛ ነው የሚለው በመካከላቸው ያሉ ግብጻውያን አጉረመረሙ ልዩ ልዩ ዘሮች ይላል እነዚህ ሁለቱ ግን ልዩ መንፈስ ነበረባቸውና እግዚአብሔርስ ከወደደና አለ ምድሪቱን አሳልፎ ምን ይላል ይሰጣል እርግጠኛ ነበሩ ማለት ነው ስለዚህ የተደረግነውን ስናውቅ ማድረግ ይቀለናል ማድረግ የባህሪያችን የዝርያችን ሆኖ እናገኘዋለን ሁለተኛ ቆሮንቶስ ምዕራፍ 3 ሁለተኛ ቆሮንቶስ ምዕራፍ 3 ከ4 እስከ 6 እንደዚህ ይላል በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን ወይም ድፍረት አለን እምነት አለን ድፍረት አለን ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም በራሳችን ብቃት የለንም ብቃታችን ከማን ነው ያለ ከእግዚአብሔር እንደሆነ እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለም ስለዚህ ብቃታችን ከማን ነው አለ ከእግዚአብሔር ለምንድን ነው ያበቃን ከዛ ቀጠለና ግን እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል ጌታ ስሙ ይባረክ ምን አደረገን አበቃን አበቃን ማለት ምን ማለት ነው አደረገን የአዲስ ኪዳን አገልጋዮች አደረገን ለዚህ ይሄን ያወዳድራል ከዛ በኋላ ከሙሴ እጅግ የበለጠ አገልግሎት ነው ይላል ለዚህ ለአዲስ ኪዳን ለመንፈስ አገልግሎት ምን አደረገን ይላል አበቃን የተደረገው ነገር ጉዳይ ነው የሆነው ነገር ጉዳይ ነው እርሱ እኛ የበቃን አይደለንም እርሱ አበቃን የበቃን አደረገን ወይም የአዲስ ኪዳን አገልጋይ እንሆን ዘንድ የመንፈስ አገልጋይ እንሆን ዘንድ አበቃን ልክ ምን እንደማለት ነው አገልጋይ ለመሆን ያገኘነው ብቃት ወደ እግዚአብሔር ለመቅረብ እንዳገኘነው ብቃት ነው ለመጽደቅ እንዳገኘነው ብቃት ነው ስለዚህ ዛሬ ይሄን እውነት ነው አጭር ደቂቃ ውስጥ አሰራሩን ማለት ነው እንድናምረው የምፈልገው ብቃታችን ስንል ለምሳሌ ኢየሱስ ክርስቶስ የጽድቅ ብቃታችን ነው አይደለም እርሱ የምን ብቃታችን ነው የጽድቅ ብቃታችን ነው በእኛ በራሳችን ጻድቃን አንነበርንም ክርስቶስ ግን ጽድቃችን ሆኖ ጻድቃን ለመሆን አብቅቶናል በዚህ በኩል ብቃታችን ነው የእግዚአብሔር ልጅነታችን ብቃት ነው እኛ ልጆች አንነበርንም እሱ የሰው ልጅ ሆኖ እኛን የእግዚአብሔር ልጅ ለመሆን አበቃን ጌታ ስሙ ይባረክ በማን ነው የእግዚአብሔር ልጅ የሆነው በክርስቶስ ነው የሆነው ጥረን ተጣጥረን ወደ ላይ ተዘርግተን ወተን ወርደን የሆነው ሳይሆን በክርስቶስ ምክንያት የእግዚአብሔር ልጆች ሆነናል ወደ እግዚአብሔር የመቅረብ ብቃት አግኝተናል የመቀደስ ብቃት አግኝተናል እንደዚህ እንደሆነን ሁሉ ደግሞ የአዲስ ኪዳን አገልጋዮችም እንድንሆን ክርስቶስ ምናችን ሆኗል ብቃታችን ሆኗል እስኪ በሉ ልክ እንደዚሁ በሉ እስኪ የጽድቅ ብቃቴ እንደሆነ ሁሉ የቅድስና ብቃቴ እንደሆነ ሁሉ
ኢየሱስ ክርስቶስ ያዲስ ኪዳን አገልጋይነት ብቃቴ ነው በሉሲ አሜን ነው ስለዚህ ኢን ክራይስት ነው በክርስቶስ ነው ያዲስ ኪዳን አገልጋዮች ይሆን ነው ያዲስ ኪዳን ማለት የመንፈስ አገልግሎት ማለት ነው ሙሴ ያገለገለው የፊደል አገልግሎት ነው የኩነኔ አገልግሎት ነው እኛ ደግሞ ሰዎችን የሚያጸድቅ የዘላለም ህይወት የሚሰጥ ከእግዚአብሔር የሚያስወልድ አገልግሎት እናገለግላለን ለዚህ አገልግሎት ያበቃን ማን ነው እግዚአብሔር ነው በማን በክርስቶስ የሱ ተካፋይ ሆነን እሱን سنካፈለው ጽድቁን ብቻ ሳይሆን አገልግሎቱንም ተካፍለናል ማለት ነው ያገልግሎት ብቃቱን ተካፍለናል እግዚአብሔር ስሙ ይባረክ አሜን ምን ማለት ነው ቀደም እንዳልኩት ልክ ከሱ ጋር እንደሞትን እንደምንለው ከሱ ጋር ተቀበርን እንደምንለው ከርሱ ጋር ተነሳን እንደምንለው ልክ እንደዚሁ ከርሱ ጋር ተቀብተናል አሜን ስንት ሰው ነው ከሱ ጋር እንደሞተ እርግጠኛ የሆነ ከርሱ ጋር እንደተነሳስ ከርሱ ጋር በአብ ቀኝስ እንደተቀመጠ እንግዲያው ዛሬ አንድ እውነት ነግራቸዋለሁ ልክ እንደሱ we are anointed in him በርሱ ተቀብተናል አሜን ይሄን ልክ እንደዛው ማወቅ አለባችሁ መቀባት ሲባል ደግሞ የኃይል ጉዳይ ነው የኃይል ጉዳይ ነው ክብር ለጌታ ይሁን እንዴት ነው ከሞት የዳን ነው በርሱ ውስጥ ሆነን ከርሱ ጋር ሞተን ከሞት አመለጠን አይደል አሮጌ ሰዋችን ከሱ ጋር ተሰቀለ አዲስ ሰው በትንሳኤ ተቀበልን ከፍርድ ዳን በክርስቶስ ሆነን ማለት ነው ልክ እንደዚሁ ነው ሌላው ምን ይያልኳችሁ ነው በክርስቶስ ሆኜ መሞቴን ማወቄ ካሮጌው ሰውነቴ ከኃጢአት ተገላግያለሁ ይሄን እውነት ያላወቃችሁ ስትራግል ነው የሚሆነው ላይፍ ከሱ ጋር መሞታችሁን ከሱ ጋር መቀበራችሁን ከሱ ጋር መነሳታችሁን ማወቅ ማመንና መቁጠር ያስፈልጋል የክርስትናን የድል ህይወት ለመለማመድ ግን ይሄ ብቻ አይደለም ከርሱም ጋር ደግሞ ተቀብተናል ለከሱ ጋር እንደሞትን ለከሱ ጋር እንደተነሳን ለከሱ ጋር በሰማይ ስፍራ በአባቱ ቀኝ ተቀመጥን ብለን እንደምናምነው በክርስቶስ ውስጥ ከመሆናችን የተነሳ አብረን ከሱ ጋር ተቀብተናል አሜን በዚህ ኮንሺየስነስ በዚህ ንቃት سنመላለስ ኃይሉን እንለማመደዋለን አሜን ምንም ልዩነት የለውም ሁላችን የጋራ ቀባት ነው ይሄ ከዛ ግን እንደየ አሁን የጋራ ህይወት ነው እጄም እግሬም ያለው ተስፋሁን የሚባል ሰው ህይወት እግሬን ያንቀሳቅሰዋል እጄን ያንቀሳቅሰዋል አይኔን ያንቀሳቅሰዋል አንደበቴን ያንቀሳቅሰዋል ይሄ ህይወት ከኔ ቢለይ እጄን ያንቀሳቅሰም እግሬን ያንቀሳቅሰም አይኔ አይም አፌ አይናገርም ይሄን ሁሉን የሚያሰራው አንድ የተካፈለው ህይወት ነው አንድ የጋራ ያካሉ የጋራ ህይወት እጅን እንደ እጅ ነው የሚሰራው አንድ ህይወት ስለተካፈለ አንድ አይነት ስራ አይሰራም ያው አንድ የተካፈለው ህይወት የተላየ እግር እንዲራመድ እጅ እንዲጨብጥ አይን እንዲያይ ጆሮ እንዲሰማ አንደበት እንዲናገር የሚያደርገው ያው አንድ ህይወት ነው ግን ያንዳንዱን የሰውነት ብልት እንደ ተሰጠው ማንነት ፋንክሽን እንዲያደርግ ያደርጋል አሁን እኛም ጋር እንደዛ ነው የተቀበልነው አንድ የክርስቶስ ቅባት አለ አሜን ግን በሱ ላይ እንደ ተቀመጥንበት ስፍራ መጠን እንደ ተሰጠን ድርሻ በኔ ዘንድ ስፍራ አለ እንዳለው እንደዛው በሱ ዘንድ እንደ ተቀመጥንበት ስፍራ መጠን እንደ አይን እንደ እጅ እንደ እግር እንደ ጆሮ በምሳሌነት ማለቴ ነው እንደ ተቀመጥነው መጠን ያው ክርስቶስ ኢየሱስ የለበሰው ኃይል የተቀባው መቀባት ለዛ ነው ክርስቲያን የተባለው ክርስቲያን ማለት የክርስቶስ ብዙ ቁጥር ነው በነገራችን ላይ እየሰማችሁ ነው ያ ቅባት በክርስቶስ የነበረ ያ መንፈስ በእኔና በእናንተ ላይ አለ የኛ ነው አብረን ከሱ ጋር ተቀብተናል ከዛ እሱ ሲገለጥ አብረን እንገለጣለን ሲነግስ አብረን እንነግሳለን ግን ዛሬ ማወቃችን ይጠቅመናል ክርስቶስ በእኛ ውስጥ ሆኖ እንደሚሰራ እርግጠኛ እንሆናለን ማለት ነው በእያንዳንዳችን በልዩ ልዩ መልክ ማለት ነው በእያንዳንዳችን የሱ አንድ መንፈስ
ከሱ አንድ መንፈስ ጠጥተናል ጌታ ስሙ ይባረክ ከሱ አንድ ልብስ ለብሰናል አንዱ ልብስ እሱ ለብሰናል ተቀብቻለሁ በሉ እስኪ ከሱ ጋር ሁለተኛ ቆሮንቶስ ላይ ምዕራፍ 1 ቁጥር 21 እንደዚህ ይላል በክርስቶስ ከናንተ ጋር በክርስቶስ in Christ ከናንተ ጋር የሚያጸናንና የቀባን የጋራ መቀባት ማለት ነው ይሄ ከናንተ ጋር የሚያጸናንና ምን ያለን ነው የሚለው የቀባን እስኪ ተቀብተናል በሉ እስኪ በደም የጋራ እናርገውና እስኪ ተቀብተናል በሉ እስኪ ማን ነው ይሄን የሚናገረው ጳውሎስ ነው ከናንተ ጋር የቀባን ሲል ደግሞ ከሱ ጋር አብሮ ሌሎች አሉ እነ ጢሞቴዎስ ይኖራሉ ሌሎቹ ይኖራሉ እነሱን ሁሉ ምናልባት እነ ጴጥሮስንም አስቦ ይሆናል ሐዋርያ ስለሆነ ግን ከናንተ ጋር የሚያጸናንና የቀባን ልክ እንደ ዳንበት መዳን ማለት እኮ ነው ወደዛ ቅባት ተጠምቀናል ጌታ ስሙ ይባረክ ወደ ክርስቶስ ተጠመቅኩኝ ብሎ የሚያምን ሰው ወደ ተቀባው ተጠመቅኩ ወደ ቅባቱ ተጠመቅኩ ብሎ ማመን አለበት ያው ቅባት አለበት ክርስቲያን ከሆነ ክርስቲያን ከሆነ የክርስቶስ ቅባት አለበት የማን ቅባት አለበት ለዚህ ነው ርሴ ተቀብተሃል የሚል ነው እናንተ ከሱ የተቀበላችሁት ቅባት በእናንተ ውስጥ ይኖራልና ማንም ሊያስተምራችሁ አያስፈልግም አለ አንደኛ ዮሐንስ ላይ ከሱ የተቀበላችሁት ቅባት ክርስቶስን ስትቀበሉ እናንተ ወደ ክርስቶስ ተጨምራችኋል ወደ ሞቱ ብቻ አይደለም ወደ ትንሳኤውም ብቻ አይደለም ወደ መቀባቱ ወደ ስልጣኑና ኃይሉ ተጨምራችኋል ምን አይነት consciousness ነው ዛሬ የሚያስፈልገን ከክርስቶስ ጋር ከቅዱሳን ሁሉ ጋር አብሬ ምን በያለው ተቀብቻለሁ ድል ለመንሳት ተቀብቻለሁ ለአዲስ ኪዳን አገልግሎት ብቃትን ለማግኘት ተቀብቻለሁ መቀባት ማለት empowered መሆን ማለት ነው empowered መሆን ስልጣንና ኃይል ያለው ሰው መደረግ ማለት ነው ጌታ ስሙ የተባረከ ይሁን አሜን ነው ከርሱ ጋር እንደሞትን ከርሱ ጋር እንደተቀበርን ከርሱ ጋር እንደተነሳን ሁሉ ከርሱ ጋር ደግሞ ተቀብተናል ሃሌሉያ ሃሌሉያ በክርስቶስ ማለት ከክርስቶስ ጋር አንድ በመሆናችን ማለት ነው ትርጉሙ በክርስቶስ የቀባን የሚለው ከክርስቶስ ጋር አንድ በመሆናችን አካል በመሆናችን እና እናንተ ደግሞ የዚህ አካል ክፍል በመሆናችሁ አብራችሁ ምን ብላችኋል ተቀብታችኋል እስኪ አብሬ ተቀብቻለሁ በሉ እስኪ የመሲሁ ቅባት በኔ ላይ ነው በሉ እስኪ ይሄ ነገር በጣም ወሳኝነት አለው በነገራችን ላይ ጌታ ኢየሱስ ራሱ ምን አለ የጌታ የእግዚአብሔር መንፈስ በኔ ላይ ነው ለድሆች የምስራችሁን ሰብክ ዘንድ ምን ብሎኛልና ቀብቶኛልና ራሱ ነው እናንተ ይሄን ማወጅ አለባችሁ አያ ማን ነው እንትድ ተቀብቻለሁ በሉ እስኪ ድኛለሁ ብቻ አይደለም ከዛሬ በኋላ በተግባር የዳናችሁትን መዳን ኃይል በተግባር ተባረካችሁትን የበረከት ኃይል በተግባር የዳናችሁትን የተባረካችሁትን በክርስቶስ የተደረጋችሁትን በዚህ ምድር ላይ በሕይወታችሁ ሲከናወን ማየት ከፈለጋችሁ ከክርስቶስ ጋር መቀባታችሁን ማወጅ አለባችሁ ለአምሮአችሁ ታውጃላችሁ ለሁኔታው ታውጃላችሁ ለአካባቢያችሁ ታውጃላችሁ ከክርስቶስ ጋር ምን ብያለሁ ተቀብቻለሁ ከተቀባው ደግሞ የሚቋቋመኝ የለም ማለት ነው አሜን ነው አሜን እስኪ በሉ ከክርስቶስ ጋር ተቀብቻለሁ በሉ ሲያውኑ የመሲው ቅባት እኔ ላይ ነው በሉ እስኪ አሁን ስለዚህ የክርስቶስ የሞቱና የትንሳኤው ብቻ ሳይሆን የቅባቱ ተካፋይ ነኝ ጌታ ስሙ የተባረከ ይሁን ከርሱ ጋር በርሱ ውስጥ ተቀብቻለሁ ከርሱ ጋር ዩናይትድ ስለሆንኩ አንድ ስለሆንኩ በርሱ ውስጥ ስላለሁ ተቀብቻለሁ የተቀባ አካል ክፍል ነኝ እንደ ዘር ተቀብተናል ማለት ነው የተቀባ ዘሮች ነን ማለት ነው እንደ ዘር ተሾመናል እንደ አንድ ሲድ እንደ አንድ ሰው እንደ አንድ አካል ተሾመናል ክብር ለጌታ ይሁን የዛ ክፍል ነኝ የሚል ሰው አለ የዛ ፓርት ነን አይደለም የዛ ዝርያ ነን
አሁን በዚህ አካል ውስጥ ያለን ቅባትና ኃይል መቀበል እንችላለን። ስለዚህ በዚህ ኮንሺየስነስ ስንመላለስ በተግባር ደግሞ በዚህ ዓለም ማኒፌስት ያደርጋል ማለት ነው። እንደዛ ሲሆን ቅባቱ ይፈልገናል። ምክንያቱም ባለ ቤት ነን የተቀባነን ፖዚሽናሊ ተቀብተናል። ስለዚህ አክቹአሊ ቅባቱ ይፈልገናል። አሜን። ጌታ ስሙ ይባረክ። አሜን። ስለዚህ ከዚህ ተነሳ ክርስቶስ አሁን በእኔ ውስጥ ሆኖ ህይወት ሰጥቶኛል። በእኔ ውስጥ ሆኖ አጽድቆኛል። በእኔ ውስጥ ሆኖ ቀድሶኛል። ልክ እንደዚሁ ደግሞ ክርስቶስ በእኔ ውስጥ ሆኖ ይሰራል። አሜን። አሜን። በጽድቁ እንዳጸደቀኝ በህይወቱ ህይወት እንደሰጠኝ በቅባቱ ደግሞ ድንቅና ታምራቶችን በእኔ በኩል ይሰራል ማለት ነው። ማለት በእያንዳንዳችን ማለት ነው። እርሱ በእኛ ውስጥ ሆኖ ነው። ክርስቶስ በእናንተ ውስጥ ቢሆን አይደለም ይለው? አይደለም ይለው? ከጽድቅ የተነሳ መንፈሳችሁ ምንድነው? ሕያው ነው። ክርስቶስ በእናንተ ውስጥ ሲሆን ከሱ በእናንተ ውስጥ ከመሆን የተነሳ በርሱ ጽድቅ ጸድቃችኋል። በርሱ ህይወት አግኝታችኋል። እንዴት ነው ያን ህይወት የሰጣችሁ? በእናንተ ውስጥ ሆኖ። አሁን ታዲያ እንዴት ነው ድንቅና ተአምራትን በህይወታችን የሚሰራው ካልን በእኛ ውስጥ ሆኖ በህይወቱ ህይወት እንደሰጠን በጽድቁ እንዳጸደቀን ልክ እንደዚሁ በቅባቱ ደግሞ ድንቅና ተአምርን በእኛ ህይወት ይሰራል ማለት ነው። አገኛችሁኝ? ወይ እስኪ በሉ በህይወቱ ህይወት እንደሰጠኝ። የት ሆኖ ነው ህይወት የሰጠን? እኛ ውስጥ ሆኖ። በእኛ ውስጥ ያደረ መንፈስ ሆኖ በእኛ ውስጥ ሆኖ ክርስቶስ ህይወትን ሰጥቶናል። በእኛ ውስጥ ሆኖ ጽድቃችን ሆኖ አጽድቆናል። ክራይስት ኢን አስ፣ ክርስቶስ በእኔ። በሉ እስኪ ክርስቶስ በእኔ። የጸደቅኩት ክርስቶስ በማን ውስጥ ሆኖ ነው? በእኔ ውስጥ ሆኖ ነው። የዳንኩት ክርስቶስ በእኔ ውስጥ ሆኖ ነው። ህይወት ያገኘሁት ክርስቶስ በእኔ ውስጥ ሆኖ ነው። በእኔ ውስጥ ሆኖ የህይወትን ስራ ሰራ፣ የጽድቅን ስራ ሰራ፣ አጸደቀኝ፣ ህይወት ሰጠኝ። እኔ ውስጥ ሆኖ ህይወት የሆነ፣ እኔ ውስጥ ሆኖ ቅድስና የሆነ። ክብር ለጌታ ይሁን። እኔ ውስጥ ሆኖ ደግሞ ኃይሌ ነው ማለት ነው። ለዚህ ነው መጽሐፍ ቅዱስ ክርስቶስ ስለ እናንተ በእናንተ አይደክምም ይላል። ክርስቶስ ስለ እናንተ በእናንተ ምን አይልም? አይደክምም። ማለት ኃያል ነው፣ ብርቱ ነው፣ ስራን ይሰራል ማለት ነው። ክብር ለስሙ ይሁን። ሮሜ ምዕራፍ 15 እናነብና ወደ ጸሎት እንሄዳለን። ስለዚህ ከዛሬ ጀምሮ ድንቅና ተአምራት ህይወታችሁን ይከተለዋል ማለት ነው። ይሄን ቃል ካመንን ጳውሎስ እንዴት እንደሚናገር አስቡት። በደንብ እዩት። አሁን 18 ምዕራፍ 15 ሮሜ 15 ቁጥር 18 እና 19 እንደዚህ ይላል። አሕዛብ እንዲታዘዙ፣ ማለትም ለእምነት መታዘዝ ማለት ነው። ክርስቶስ በቃልና በስራ ማን? ክርስቶስ። እስኪ በሉ ክርስቶስ። በሉ እስኪ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል ማን ነው እሱ? ክርስቶስ በእኔ አድርጎ ከሰራው በቀር በድንቅ በታምራት በኃይል በመንፈስ ቅዱስ ክርስቶስ በእኔ አድርጎ ከሰራው በቀር በማን አድርጎ ነው የሚለው? ስሩ ሚ ማለት ነው። ስሩ ሚ ክራይስት ኢን ሚ ስሩ ሚ ክርስቶስ በእኔ ውስጥ ሆኖ አጸደቀኝ፣ በእኔ ውስጥ ሆኖ ህይወት ሰጠኝ። ግን አሁን ደግሞ ሌላ እውነት አለ አለ። ያ እውነት ምንድን ነው? ክርስቶስ በእኔ ውስጥ በመንፈስ ቅዱስ ክርስቶስ በእኔ ውስጥ በኃይል በድንቅ በታምራት ከሰራው በቀር ይላል። አንድ ሰው ቢገባው ደስ ይለኛል። ከዛሬ ጀምሮ አመለካከቱን ቢቀይር በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። ጌታ ስሙ የተባረከ ይሁን። ጳውሎስ እያለ ያለው ክርስቶስ በእኔ ድንቅና ተአምር ሲሆን የምታዩት ልክ እንዳጸደቀኝ ልክ ህይወት እንደሰጠኝ በእኔ ውስጥ ሆኖ አሁንም በእኔ ውስጥ ሆኖ ክርስቶስ በመንፈስ ቅዱስ ኃይል በድንቅና በተአምር ይሰራል አለ። ጌታ ስሙ ይባረክ። ለምን? ከእሱ ጋር ተቀብቻለሁ። ጌታ ስሙ ይባረክ።
አሁን የሱ ቅባት የማን ቅባት ሆኗል? የኔ ቅባት ሆኖ ማይ ፖርሽን ወስጃለሁ፣ ድርሻዬን ወስጃለሁ። ጌታ ስሙ ይባረክ። ሃሌሉያ አሜን። ይሄን ካመናችሁና ይሄ ዛሬ አሁን ችግሩ ክርስትና ላይ ዛሬ እንሰማውና እንተዋዋለን። ከዛ ሌላ ነው ደግሞ ምንፈልገው፣ ሌላ ደግሞ ረቀቅ ያለ ሰምተነው ማናቅ ነው። ሰምተነው ማናቅ የተራቀቀ አይደለም መፈልግ ያለብን፣ የምናምነውና ምንመላለስበት። ይሄን ስጨርሱ ነው ሌላ መፈልግ ያለባችሁ። በዚህ ስትመላለሱ ይሄ የናንተ ህይወት ሲሆን ከዛ በኋላ ኦ እዚህ ደርሻለሁ፣ እዚህ ደግሞ ሌላ ነገር አለ ወይ እንጂ ይሄን ሰማን ጨረሰን ሰምተን ቀጥሎ ሌላ። ልክ የግሪክ ሰዎች ነው ምን ሆነው፣ የግሪክ ሰዎች በየጊዜው አዲስ ነገር መስማት ደስ ይላቸው ነበር። ከዛ ወደ አደባባይ እየወጡ ሁሉ ጊዜ ምን ይሰሙ ነበር? አዲስ ነገር። በቃ አዲስ ነገር በመስማት ኢንተርቴን ያደርጋሉ። አብዛኛው ሰው አዲስ ስብከት በመስማት ነው ኢንተርቴን የሚያደርገው፣ እውነትን በማወቅና በዛ እውነት በመመላለስ አይደለም። እውነትን ስታውቁ መቆጠብ ትጀምራላችሁ። ጆሮአችሁን ራሱ ገና ያልተ በደንብ ያልሄድኩበት ሌላ እውነት አለ፣ ይቆየኝ ይቆየኝ፣ እሱን ነገ ሰማዋለሁ፣ አሁን የሰማሁት አለ፣ ላብላለው የሚገባ ላዋህደው የሚገባ ልራመድበት የሚገባ በህይወቴ ሲሰራ ማየት የምፈልገው ሌላ እውነት አለ። አሁን እሱ ላይ ነው ማጠብቀው፣ እሱ ላይ ነው የምቆየው። ግን ብዙ ጴንጤ ከቲቪ ያገላብጣል። አዲስ ነገር ለመስማት ነው። አዲስ ነገር በህይወቱ ሲሆን አይቶ አያውቅም። አዲስ ነገር ግን ሲሰማ ይኖራል። አዲስ ነገር በህይወት የምታየው እስከ ዛሬ የሰማኸውን አሮጌ ነገር መኖር ስትጀምር ነው። አሮጌ የሚመስለውን እሱ ሲያሸንፍ ታየዋለህ። አሜን ነው። ስለዚህ ክርስቶስ በእኔ በሉ እስኪ፣ ጽድቄ እንደሆነ ሁሉ ህይወቴ እንደሆነ ሁሉ ኃይሌ ነው በሉ እስኪ፣ ብቃቴ ነው፣ ችሎታዬ ነው። ለሳይንስ ኤንድ ወንደርስ ማለት ነው፣ ለድንቅና ታምራት። አሁን እኔ አይደለሁ የምጠየቀው፣ ብቃቴ ማን ነው? ክርስቶስ ነው። ክርስቶስ በእኔ አድሮ እንዲፈውስ ካመንኩ ይፈውሳል። ክርስቶስ በእኔ አድሮ እንዲናገር ካመንኩ ይናገራል። ክርስቶስ በእኔ አድሮ ታምራት እንዲያደርግ ካመንኩ ክርስቶስ በእኔ አድሮ ያደርጋል። ልክ በእኔ አድሮ ጽድቄ እንደሆነ ሁሉ ማለት ነው። በእኔ አድሮ ብቃቴ ነው። ጌታ ስሙ ይባረክ። እስኪ በሉ በእኔ አድሮ ብቃቴ ነው። ራሴን ከዚህ በኋላ ለብቃቴ ተጠያቂ አላደርግም። ክርስቶስ ብቃቴ ነው። ክርስቶስ ብቃቴ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የእግዚአብሔር ጸጋ በእናንተ ላይ ይሁን። ድርሻችሁን ውሰዱ። በክርስቶስ አካል እንዳላችሁ ስፍራ እንደዚሁም ቅባቱን ውሰዱ። በጌታ በኢየሱስ ስም ውሰዱ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ውሰዱ። በጌታ በኢየሱስ ስም ውሰዱ። ውሰዱ። በጌታ በኢየሱስ ስም አሁን ነው ሰዓታችሁ፣ አሁን ነው ጊዜ አታቃጥሉ። ውሰዱ። በጌታ በኢየሱስ ስም በክርስቶስ የተሰጣችሁን ጸጋ ውሰዱ። በክርስቶስ የተሰጣችሁን ቅባት ውሰዱ። ውሰዱ። በጌታ በኢየሱስ ስም ውሰዱ። በጌታ በኢየሱስ ስም ውሰዱ። በጌታ በኢየሱስ ስም ተቀብቻለሁ በሉ እስኪ። የተቀባ ቤተሰብ አካል ነኝ። የተቀባው ቤተሰብ አካል ነኝ። ቅባቱ በላዬ ላይ ነው በለው። በሽታ አይሰራም ከዚህ በኋላ። ደዌ አይሰራም። እርግማን አይሰራም። ድግምት አይሰራም። ምክንያቱም የቅባቱ አካል ናችሁ እናንተ። የተቀባው አካል ናችሁ እናንተ። ተቀብታችኋል። ተቀብታችኋል። በኢየሱስ ስም በሕይወታችሁ ይገለጥ፣ ይፍሰስ በላያችሁ ላይ። የአዲስ ኪዳን ሕዝብ እርስቱ መንፈስ ቅዱስ ነው ወገኖቼ። እርስታችሁ እሱ ነው። ከነአን አይደለችም። እግዚአብሔር ለእናንተ ለእኔ የገባው ተስፋ ከነአን አይደለም። ከነአን ለእነሱ የተገባ ተስፋ ነው፣ ለእናንተ መንፈስ ቅዱስ ነው። ስለዚህ ተቀበሉ በኢየሱስ ስም፣ ተቀበሉ በኢየሱስ ስም። ሃሌሉያ ሃሌሉያ። ፋዘር ስም ብሩክ ይሁን።
አባት ሆይ እናመሰግናለን። ለነሽ በጌታ በኢየሱስ ስም እግዚአብሔር ቀባት በላያችሁ ላይ ይፍሰስ። በክርስቶስ እንዳላችሁ ስፍራ ተቀበሉ በኢየሱስ ስም። በኢየሱስ ስም ለእያንዳንዱ እንደወደደ ያካፍለዋል ተብሎ እንደተጻፈ ተካፈሉ በጌታ በኢየሱስ ስም። ተካፈሉ በጌታ በኢየሱስ ስም። ኃይሉን ተካፈሉ፣ ክብሩን ተካፈሉ። በዚህ በሚሞት ስጋችሁ ላይ የእግዚአብሔር ኃይል ይገለጥ በኢየሱስ ስም፣ ይገለጥ በኢየሱስ ስም። በጌታ በኢየሱስ ስም ፋዘር፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም Thank you.
እያላችሁ ያመሰገናችሁ ንጉሱን እሰይ እሰይ ጨለማዬን ጌታ ያበራ በሳት በደመና ላይ የመራ ክፉ በሆኑብኝ ቀኖች ባንታ ደስታን አጠገበኝ የኔ ጌታ ጨለማዬን ጌታ እያበራ በሳት በደመና ላይ የመራ ክፉ በሆኑብኝ ቀኖች ባንታ ደስታን አጠገበኝ የኔ ጌታ ምን ይላል በሳት በደመና ላይ የመራ ክፉ በሆኑብኝ ቀኖች ባንታ ደስታን አጠገበኝ የኔ ጌታ ጨለማዬን ጌታ እያበራ በሳት በደመና ላይ የመራ ክፉ በሆኑብኝ ቀኖች ባንታ እጆች ከፍ ይበሉና እስኪ ምን ይላል ምስጋናንተ ከአይምሮ በላይ ነው ምህረት አያልቅም ባውራው ብዘምረው አንተ ለኔ ያደረከው ከአይምሮ በላይ ነው ቸርነት አያልቅም እልልታ ጭብጨባ ምስጋና ለአንተ ነው ክብር ለአንተ ነው እልልታ ለአንተ ነው ጭብጨባ አሜን አሜን ሻርክልኝ ብዙ ነው ጌታ ሻርክልኝ ብዙ አቤ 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 ያርክልኝ ብዙ ነው ጌታ ያርክልኝ ብዙ ነው ምስጋና ለአንተ ነው ክብር ለአንተ ነው እልልታ ለአንተ ነው ጩኸት እልልታለሁ ያርክልኝ ብዙ ነው ጌታ ያርክልኝ ብዙ ነው ያርክልኝ ብዙ ጌታ መላኬ አንተ ላክብር አንተ ላክብር አንተ ላክብር በቀኔ መስሙ ከበገና ጋር ባምልኮ ሁኜ ምስጋናን ይዤ ተሰጥቼ ጌታ መላኬ አንተ ላክብር አንተ ላክብር አንተ ላክብር እኔ መስሙ ከበገና ጋር ባምልኮ ሆኜ ምስጋናን ይዤ ተሰጥቼ ጥንት አባቶቻችን ስራህን አወሩት ድንቅ ታምራትን እየመሰከሩ ስራህ እግዚአብሔር ሆይ ከአይምሮ በላይ ነው እኔ ምስክር ነኝ
ከአይምሮ በላይ ነው ፍቅርህ እኔ ለመውደድህ ከአይምሮ በላይ ነው ፍቅርህ እኛ ለመውደድህ ከአይምሮ በላይ ነው ፍቅርህ እጆች ከፍ ይበሉና ምስጋና ያርክልኝ ብዙ አዬ አዬ ያርክል በልታ በደስታ በድልድስ በሆታ በመፍራት በመንቀጥቀ በፊቱ በመገዛ እሰግድለታለን ባለ ግርማ ኢየሱስ ክብር እንላለን እሰግድለታለን ባለ ግርማ ኢየሱስ ንገስ በልልታ በደስታ በድልድምስ በሆታ በመፍራት በመንቀጥቀጥ በፊቱ በመገዛ እጆች ከፍ ይበሉና እሰግድለታለን ክብር እንላለን እልልታ ይውጣ ይሰማ እሰግድለታለን